ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ቆያችሁ? ኑ ልብስ ላሳያችሁ። አዲስ ልብስ የመጣ ነው፣ አሁን ነው የመጣ። መጀመሪያ የምጀምረው ከመቀነት ነው። መቀነት ኦርደር የምታደርጉ ከሆነ ይሄ የሰው ለሰው ኦርደር የተሰራ ነው፣ የታዘዘ ነው እና ይኸውላችሁ፣ በጣም ትልቅ መቀነት ነው። በምትፈልጉት ዲዛይን አጥፌው ነው። ይሄ በጣም ትልቅ ነው። ጋቢ ያክላል። ይኸውላችሁ በጣም ትልቅ ነው እና ቆንጆ መቀነት ነው። በምትፈልጉት አይነት ይሰራላችኋል ማለት ነው። መቀነት ይሄ ያለ ትልቅ ስለሆነ ነው። እሺ፣ ከራሴ ላይ ከላይ የሰቀልኩት በደንብ ርዝመቱ እንዲታያችሁ። የሰው ልብስ ስለሆነ አልታጠቀውም፣ አላሳያችሁም እንጂ በጣም ረዥም መቀነት ነው። ስፋቱ ራሱ ነጠላ ነው የሚመስል። ይሄን ይመስላል። ሌላው አረንጓዴ፣ ቢጫ፣ ቀይ ነጠላ አለ። ነጠላው በጣም በትልቁ ማለት ነው። ነጠላ ነው ግን በጣም በትልቁ አለ። ይኸውላችሁ በጣም ትልቅ ነው። ዋው! በጣም በጣም ትልቅ ነው። ፈለጋችሁ ማለት ነው። ይሄ ያው እንትን ድርብ ነው ስላንተ ሰፋዋለሁ ገና ማለት ነው። በጣም ትልቅ ነው። ይኸውላችሁ በጣም እንዴት ይሰፋል! ሰፊ ነው። ይሄ አሁን እንትን ነው ሁለት ነጠላ አሜን ስላልተሰፋ ነው ነጥዬ በደንብ ያላሳየኋችሁ። እንደመጣ ከትላንትና ወዲያ ነው የመጣ። አዲስ ነው ገና ማለት ነው። ማንም አላየውም ላሳያችሁ ብዬ ነው። እና እስከዛውም ታንሳፍ አድርጉ፣ እኔን እያያችሁ ሸር አድርጉ፣ ኮመንት አድርጉ። ከዛ ደግሞ ይኸውላችሁ በቀጭኑ የምታምር ቀጠን ያለች ቀይ አንድ አይነት ነው። ይሄም ሳይዙ ማለት ነው አንድ አይነት ያልኳችሁ። ይሄ ደግሞ ፒንኪሽ ፐርፕልሽ ከለር እዚህ ላይ እንደ ሬድ አይነት ይሆናል። እና ይሄም ያው ነው አንድ አይነት ሳይዝ ነው። ይሄኛው ለስለስ ይላል ያምራል ትንሽ። ከዛ የወንድ አለ፣ ነጭ በነጩ የወንድ ነጠላ አለ። የምትፈልጉ ከሆነ ይሁላችሁ። ለወንድ ነው በትልቁ ነው። በትልቁ ስለሆነ ነው ለወንድ ያልኩ እንጂ ረዥም ወፈር ያለ ሰው ከሆነ መውሰድ ይችላል፣ ሴትም ቢሆን ማለት ነው። ነጭ በነጭ ማለት ነው። ይሄው በጣም ትልቅ ነው። በጣም ዋው! ለሴት በጣም ትልቅ ነው፣ በጣም ረዥም ሰው ካልሆነ። ከዛ ይሄ ብልኮ የሚባለው ነው። ብልኮ የምታውቁ ከሆነ ወይም ደግሞ በነጠላና ነው በኩታና በጋቢ መሀል ያለ በኩታና በጋቢ መሀል ከኩታ በለጥ ያለ ትንሽ የሚበልጥ ከጋቢ ደግሞ አነስ ያለ ማለት ነው። እና ምን ይባላል? ብልኮ ይባላል። በአረንጓዴ ቢጫ ቀይ ማለት ነው። ይኸውላችሁ በአረንጓዴ ቢጫ ቀዩ ነው። በጣም በጣም የሚያምር ትልቅ ነው። በጣም ትልቅ ነው። ይህን ይመስላል። እዛ ውጭ አዲስ ቀሚሶች የመጣሉ ማሳያችሁ። በጣም የሚያምሩ በጣም የሚያምሩ አዲስ ቀሚስ አሁን የተሰራ ይኸውላችሁ፣ አሁን የመጣ ነው። ይሄ በጣም ለየት ያለ ነው። በጣም ያምራል። ልዩ ነው በጣም። እንትን የለውም ከወገቡ ላይ ልቅ ነው። ልቅ የምትፈልጉ ላይ እንደኔን አሁን እንደለበስኩት እንደዚህ ከቤት ስትሆኑ በጣም ማያጨናንቅ፣ ከቤትም እንግዳ ድግስ ሲኖራችሁ መቀነት አድርጋችሁበት። ቆይ መቀነት አድርጌ ላሳያችሁ። ይሄን ከዚህ አንዱ መቀነት ልታጠቅና ላሳያችሁ። እንደዚህ ብላችሁ ከቤት እንግዳ ከመጣባችሁ ወይም ድግስ ካለ ሸከፍ ያለ እንትን እንዳይል ማለት ነው፣ በጣም እንዳያስቸግራችሁ ስታስተናግዱ እንደዚህ አድርጋችሁ መስራት ትችላላችሁ። ካልሆነ ብቻችሁን ከሆናችሁ ወይ አመት በዓል ሆኖ ቡና ስታፈሉ በልታችሁ ስትጨርሱ ነው። ቤተክርስቲያን ተመልሰን መተን በልተን ጠጥተን በአመት በዓል ስለሚደብረን ለአመት በዓል እንደዚህ ለቀቅ ያለ በጣም ያምራል እና ለዛ ይሆናል ማለት ነው። እንደዚህ ለቀቅ ያለ በጣም ማሪፍ እነዚህኞች አሉ ማለት ነው። ያው ምንም የሌላቸው ነፃ የሆኑ ከላስቲክ ነፃ የሆነ ፍሪ የሆነ እንደፈለግን ፈርሰስ የምንልበት ከቤታችን ማለት ነው። እና እንደዚህ አለ። ታምሳፕ በሉ። ፋሽን ደግሞ
ቆይ እንደውም የጸጉርሽ ላሳያችሁ። በባለፈው ሌላ ከለር አድርጌ ሻሽ አሳይቼ እዚህ በፊት ያሳየሁት አለና ነጭ ለምን አታደርጊም ብላችሁ አስተያየት ሰጥታችሁኛል። እስኪ ላሳያችሁ ወደዚህ አድርጌ እንደው ይሄ ሁላችሁ ሻሽ በየአይነቱ አለ። ይሄ በቢጫው በደማቅ በፐርፕል፣ ይሄኛው ላይት ነው፣ እንትን ላቨንደር መሰለኝ የሚባለው ይሄኛው ላቨንደር ነው። ይሄ ላቨንደር ከለር፣ ይሄ ፐርፕል፣ ነጩ፣ ቢጫው ያው አንድ አይነት ነው። በጣም ነው የሚያምር። እኔ ይሄ ያረኩት ማለት ነው። በጣም ትልቅ ነው። ቆይ አንስቼ ላሳያችሁ ትል እንትኑን ስፋት። ይቅርታ፣ የፐርፕሉን ላሳያችሁ። በጣም ትልቅ ነው። እዛ በላይ ደግሞ ልስላሴው በጣም ልዩ ነው። እንደዚህ ደርባችሁት ማየት ትችላላችሁ። ይኸውላችሁ ሻርፕ የሆነ እንደዚህ ከዚህ ጋር ክፍት የሆነ ቀሚስ ካላችሁ ማች አድርጋችሁ እንደዚህ መልበስ ትችላላችሁ። እንደዚህ ብትፈልጉ እንደዚህ ጣል ተደርጎ፣ በብርድ ደግሞ አሁን ብርድ እየመጣ ነው። ይሄውላችሁ እንደዚህ አድርገን መጠቀም እንችላለን። ትልቅ ነው፣ በጣም ያምራል። እና ተጠቀሙ። ይሄንም መግዛት ከፈለጋችሁ ግዙ። አስተያየት ተሰጥቶኝ ነው አሁን ዛሬ ይሄን ነጭ ያደረግኩ ማለት ነው። እና በየአይነቱ አለ። ቢጫውን ግን በጣም ነው የምወደው። በጣም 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 እወደዋለሁ። ሁሌም ይሄን ነው የማደርግ። ቢጫውን በጣም እወደዋለሁ። የሚመቸኝ እንትን ነው ይሄኛው፣ ከለሩ ማለት ነው። ቢጫ ስለምወድ እኔ ነጭም እወዳለሁ። እና ይሄን ይመስላል። ታምሳፕ የሚለውን ሰርታችሁ ይሆናል ብያለሁ ኦልሬዲ። ፕሊስ ታምሳፕ በሉት፣ ሸር አድርጉ፣ ኮመንት አድርጉ፣ አስተያየታችሁን ስጡኝ። እዚህ ጋር አሁን ሁሌም እተዋለሁ ስልክ ቁጥሬን፣ አሁንም እተውላችኋለሁ በየቪዲዮ ስለቅ ስለቅ ማለት ነው። አዲስ ቀሚስ ስለመጣና አዲስ ነጠላዎች ስለመጡ ነው የሰራሁ እንጂ ሁሌም እሰራለሁ። ቀሚስ ግን ሲመጣ አልሰለችም፣ እሰራለሁ። እናንተም እዩ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። በሰላም እንገናኝ። ባይ